መስማብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን ታምረ ጊዮርጊስ የታላቁ ሰማት የብዙ ወቅዱስ ጊዮርጊስ ጸሎቱና በረከቱ ለዘላለሙ ለሁላችን በእውነት ይደረግልንና ያደረገው ታምር ይህ ነው የቅዱስ ጊዮርጊስን ቤተ ክርስቲያን ለመሥራት የወደደ እንድሪያስም ሌሊት በሕልሙ ተኝቶ ሳለ ይህን ቤተ ክርስቲያን ለመሥራት ጀመርሁ ይረዱኝን ዘንድ ሰዎችን አልጠራሁም ወይም ገንዘብ የለኝ እንዴት ሰርቼ እንደምፈጽመው አላቅም ሰዎችም ሁሉ ይህ ሰው ቤተ ክርስቲያን መሥራት ጀምሮ መጨረስ ተሳነው በማለት ይሳለቁብኛል ምን ማድረግ ይሻለኛል እያለ ማሰብ ጀመረ ይህንንም እያወጣ እያወረደ በአልጋው ላይ ተኝቶ ሳለ በሕልሙ እነሆ ቅዱስ ጊዮርጊስ ተገልጾለት እንድሪያ ታውቀኛለህን አለው እንድሪያስ መልሶ ጌታ ሆይ አራላውቅህም አለው ዳግመኛም መልሶ እኔ ማን እንደሆንክ ታውቀኛለህን አለው እርሱም ጌታ ሆይ ፈጽሞ አላውቅህም አለው ከዚያም እሱ መሆኑን ከገለጸለት በኋላ ፈጽሞ ታወከ ፈራ ተነስቶም ከእግሩ በታሽ ሰገደለት ቅዱስ ጊዮርጊስም እግዚአብሔርን አመሰግነዋለሁ እኔ በጌታዬ በኢየሱስ ክርስቶስ ሕያው ነኝ ሥጋዬ ግን በእናንተ ዘንድ አለ ነፍሴ በሰማያት ነች አሁንም በጽኑ ሐሳብ ላይ ስለ ሆንክና ሥጋዬን በውስጡ ታኖር ዘንድ በስሜ ስለምታሳንጸው ቤተ ክርስቲያን ሚስትህም በሐሳብ በትካዜ ላይ ትገኛለች ስለዚህ ነግር ዘንድ መጣው እነሆ ወደ አባቴ ቤተ መዛግብት ገብተ ወርቅ ታገኛለህና ፈጽመ ሳታስቀሩ ሰድ ሰዎችም ሁሉ እንዲረዱ አድርጋለሁ አሁንምና እኔ ወደምወስድ ወስድ አለው ተነስቶም በሰው አምሳል እየተከተለው ሲሄድ ወደ ቤተ ክርስቲያን ከመወሰዱ በፊት የጊዮርጊስ ሥጋው ይኖርበት ከነበረበት ቦታ ደረሰው በዚያም ቦታ ላይ ምልክት አበጀለትና ጠዋት በተነሣ ጊዜ ይህም ቦታ ክንድ ያህል ቈፍርና ከእርሱ ለእግዚአብሔር አገልግሎት የሚያስፈልገውን ያህል ውሰድ አለው በነቃ ጊዜ ያየውን ሕልም ለሚስቱ ነገራትና ሁለቱም ፈጽሞ አደነቁ ሚስቱ። እንግዲህ ተነስተ መብራት አብርተን እሱ ወዳመለከተ ቦታ እንሂድና ቅዱስ ጊዮርጊስ እንደገለጸልህ ምልክቱ እውነት ወይም ትክክል እንደሆነ እንወቅ አለችው ተነስተው እሷ መብራት አብርታ እሱ መቆፈሪያ ዶማ ተሸክሙ ወደዚያ ቦታ በመንፈቀለሊት ሄደው ከቦታ ከደረሱ በኋላ በጣቱ ምልክት ያደረገበትን ቦታ አገኙትና በፍጹም ልቡ ናቸው እግዚአብሔርን በማመስገን ሰገዱ ቅዱስ ጊዮርጊስንም አደነቁት እንድሪያስን መሬቱን ቆፍሮ ምንም ጥፋት ሳያገኘው ያን የወርቁን ገንባ ወጣው ስለዚህም እግዚአብሔር ስለ ቅዱሳኑ የሚያደርገውን ጸጋ እያደነቁ በፍጹም ደስታ ተሸክመ ወደ ሀገራቸው ተመልሰው ከቤተሰባቸው ማንም ሳያውቅና ሳይሰማ ከቤታቸው ገቡ በሚስቱም እጅ መብራቱ እየበራ ሳለ ገንቦውን ከፍተው ቢመለከቱት ወርቅ ተሞልቱ አገኙ በዚህም የተነሳ ደነገጡ ነገር ግን ስለ ሥራው ሁሉ እግዚአብሔርን አመሰገኑ ቅዱስ ጊዮርጊስንም እጅግ አከበሩት እንድሪያስም ስለ ቤተ ክርስቲያኑ ሕንፃ በሁለት እጁ አፍሶ ወርቁን ከወሰደ በኋላ የተረፈውን መልሶ መረገውና በቤቱ አስቀመጠው በማግስቱ በቅዱስ ጊዮርጊስ በዓል አዘጋጅቱ መጽዋዕት ለማድረግ ወደደ በቅድሚያም ለእግዚአብሔር መባ ማቅረብ ይገባናል ሲላስበ። ከዚያም ታላቅ ግብዣ አዘጋጅቶ ለሀገሩ ታላላቅ ሰዎችና ለመበለቶች እናት አባት ለሞቱባቸው ልጆች ምሳ ጋበዘ በታላቅ ደስታም በመካከላቸው ቆመ ያስተናግዳቸው ነበር ዳግመኛ በቅዱስ ጊዮርጊስ ስም ታላቅ በዓል አድርጎ ለሀገሩ ባላባቶችና ለጎረቤቱም ሰዎች ሁሉ ታላቅ ግብዣን አደረገ እግዚአብሔር ስለገለጸለትም ነገር ሁሉ በታላቅ ደስታ በመካከላቸው ተቀምጦ እንዲህ በማለት ይነግራቸው ጀመር ወንድሞቼ ሆይ እነሆ በሰማዕቱ በቅዱስ ጊዮርጊስ ሀገር እግዚአብሔር የሰጠነን ጸጋ እንናገር ለእያንዳንዳችን በምንችለው መጠን እግዚአብሔር በልቦናችን ውስጥ በጎን ሐሳብ አሳድሯል አላቸው እነሱ ወንድማችን ወዳጃችን ቀድሞ ምሽ ብለንሃል አሁንም ነገ ወደ እንመጣለን ሁሉም ካለው ገንዘብ በእግዚአብሔርና በቅዱስ ጊዮርጊስ ስም ይዞ ይመጣል ሲሉ መለሱለት በማግስቱም ሁሉም ታላቁም ታናሹም ይዘው መጡ ያመጡትም ሁለት ሺህ ወቄት ወርቅ ከአስር ብር ሆነ እንድርያስም ቀድሞ ለቤተ ክርስቲያኑ መሠረት በጣለው ላይ ሥራውን ጀምሮ ከቀድሞ የበለጠ ታላቅ ቤተ ክርስቲያን አሳንጸ ሥራውም አንድ ዓመት ፈጀ የቅዱስ ጊዮርጊስንም ሥጋ ወደዚያች ቤተ ክርስቲያን ወስዶ አሳረፈው ኤጲስቆጶስም አስመጥቶ ሰባት ቀን ቤተ ክርስቲያኑን አስባረካት በዚህም ብዙ ተአምራት ተደረጉ ከደዊያቸው የተፈወሱ እጅግ ብዙ ነበሩ በስሙም ከብዙ ሰዎች ርኩሳን መናፍስት እየወጡ ሄዱ በጸሎቱና በበረከቱ ከሁላችን ጋር ይኖር ለዘላለሙ በእውነት አሜን ቤተ ክርስቲያንህን በትጋት ለማነስ የአባትህን የወርቅ ሳጥን የተቀበረበትን ለጻድቁ የገለስክለት ባለ ብዙ ወይም ልጆች የወይን ግንድ ጊዮርጊሶይ ከችግርና ከድካም አርፍበት ዘንድ በሕይወት ብነበረዴታነጽ አዳራሽን አሳየ አሜን